ትላንት እሁድ ጳጉሜ 3 2016 ዓ.ም ምረት በኢትዮጵያ በርካታ ድጋፊዎች ያሏቸው ኢትዮጵያ ቡናና ቅዱስ ጊዮርጊስ የእግር ኳስ ክለቦች በአሜሪካ ዋሽንግተን ዲሲ ኦዲ ፊልድ ስታዲየም የወዳጅነት ጨዋታቸውን አድርገዋል። የኢትዮጵያ ክለቦች በአሜሪካ ለመጀመሪያ ጊዜ ባደረጉት በዚህ ጨዋታም ኢትዮጵያ ቡና 2-1 ማሸነፍ ችሏል። የጨዋታ እንዲደረግ ያዘጋጁት በአሜሪካ የሚኖሩት ትውልደ ኢትዮጵያዊ ባለሀብት አቶ ዮማ ሞካቻ ሲሆኑ አላማውም ኢትዮጵያውያን ተጫዋቾች በዓለም አቀፍ መድረኮች እድሎች እንዲፈጠሩላቸው ለማበረታታት መሆኑን ለአሜሪካ ድምፅ ተናግረዋል። በዛሬ ጊዜ ትልቅ ታሪክ ነው የተደረገው እና ደግሞ ወደፊት የሚቀጥል ነው። ዋናው አላማው የኢትዮጵያ ሳከር በዓለም መታወቅ አለበት። ልጆቻችን ደግሞ ወደ ፕሪሚየር ሊግም እንግሊዝ ሀገርም ዩሮፕ ውስጥም በደንብ ታውቀው እንዲጫወቱ ነው ዋናው። እና ደግሞ ከዛ በላይ ህዝቡ ደስ ብሎት ነው የመጣው ዛሬ እና ይቀጥላል። በአሜሪካ ሜጀር ሊግ ሶከር የሚጫወተው የዲሲ ዩናይትድ ስቴዲየም በሆነው ኦዲ ፊልድ በተካሄደው በዚህ ወዳጅነት ጨዋታም በዲሲ፣ ቨርጂኒያ፣ ሜሪላንድ እና አካባቢ የሚኖሩ በርካታ ኢትዮጵያውያን በጨዋታው ታድመዋል። የሁለቱን ክለቦች ጨዋታዎች በኢትዮጵያ ከታደሙ ዓመታት እንዳለፏቸው የገለጹት ጨዋታውን ለማየት በስቴዲየሙ የተገኙ ኢትዮጵያውያን ይህ አጋጣሚም የቀደመ ትዝታቸው እንደመለስላቸው ለአሜሪካ ድምፅ ተናግረዋል። ስሜ ዶክተር ተስፋዬ አበራ እባላለሁ። እኔ የመጣሁት ሪችመንድ ቨርጂኒያ ነው። 2 ሰዓት ተኩል ያህል ድራይቭ አድርጌን የመጣሁት ይህ ጨዋታ ለማየት ነው የመጣሁት። የሀገሬ ልጆች ቅዱስ ጊዮርጊስ እና ቡና ይመጣሉ ሲባል የልጅነቴን ድሮም እኔ የምዝናናው ምናልባት ከ40ና ከ50 ዓመት በፊት በእግር ኳስ ስለነበረና ስቴዲየም እየገባሁ አይ ስለነበረ ያ ትዝታ ስለመጣብኝ አልቀርም ብዬ ይህን ጨዋታ ለማየት መጥቻለሁ። የድሮውን ሁኔታ ድሮ የነበርንበትን የሰፈሬ ልጆች እንዴት እንደሰት እንደነበረ ኳስ ከተጫወትን በኋላ ወይም ስቴዲየም ከገባን በኋላ እየዘፈን የምንሄደውን በመጋታው ደግሞ የምንነጋገረው ሁሉ ትዝታ ነው የፈጠረብኝ። በጣም ደስ ብሎኛል። አኪዳን አዲስ እባላለሁ። ከዚሁ ከቨርጂኒያ ነው። አዲስ አበባ እንዳለት ነው ፊልም የምታደርገው ምናምን። ደጋፊዎቹም ደስ ይላሉ፣ እኛም ደስ ብላለን። ደስ ብሎናል በጣም። ይግረም ካሳ ይባላል። ይግረም ካሳ። ያው እዚህ እንደምታየው በጣም ሰው ቢዚ ነው በስራም በምንም፣ ግን ያው የሀገራዊ ሁኔታ በተፈጠረለት እድል ሁሉ እንደዚህ በሰፊ ወጥቶ የሚሳተፍበት ነው እና በጣም ደስ ይላል። ማለት ያው ሰው የሚገናኝበት ነገር እንደሚፈልግ ያሳያል። እሱም የተያየው ሄኖክ ተክለ ሚካኤል ይባላል። በጣም ነው ደስ ያለኝ። አብሶ ጊዮርጊስ ረጅም ጊዜ መደገፈው ቲም ነው። በቃ ቤተሰብ ማለት ነው ለጊዮርጊስ እና ዛሬ እንደዚህ በአይኔ በማየት ሄደው በጣም ልዩ ደስታ ይሰማል። አጠገቤ መጥቶ በማየት ማለት ነው። በኢትዮጵያ ሴቶች ብሔራዊ ቡድን የምትጫወተው ሎዛ አበራን ጨምሮ ኢትዮጵያውያን ተጫዋቾች በአሜሪካ የሚጫወቱበት እድል እየተፈጠረ መሆኑን የተናገሩት የፕሮግራሙ አሰናጅ አቶ ዮማ ሞካቻ በቀጣይም መሰል እውነቶች እንደሚኖሩ ተናግረዋል። እንግዲህ ዲሲ ዩናይትድ ሀሳባችን ኢትዮጵያ አካዳሚ መክፈት እንፈልጋለን። በዛ መልምነን ልጆች እዚህም ሀገር ሌላም ሀገር እንዲጫወት ነው። ግን ህዝቡ ዋናው ደስታ እንደምታየው ደስ ብሎት ተዝናንቶ ቤተሰቡን ልጁን ይዞ መጥቶ እንዲዝናና ዋናው። ሎዛ አሁን ጥሩ ይዛለች። ለሴቶቹ ሊበርቲ ለሴቶቹ ቲም ነው የምትጫወተው። በጣም ጎበዝ ነች። እንግዲህ እንደምታቸው እነዚህ ወጣቶች ወደፊት እዚህ ወጥተው ተጫውተው ኢትዮጵያን ማስጠራት አለባቸው። ባ በሌሎች ስፖርታዊ መረጃዎች በእንግሊዝ ኒውካስትል በተካሄደ የግማሽ ማራቶን ውድድር ኢትዮጵያዊ አትሌት ሰንበሬ ተፈሪ 2ኛውን አጠናቃለች። የጣለው ከባድ ዝናብ በእንቅስቃሴዋ ላይ ተጽዕኖ እንዳሳደረባትና እንዳሰበችው በፍጥነት እንዳትሮጥ እንዳደረጋትም ለቪኦኤ ባልደረባ ኤቢሳ ነገሰ በሰጠችው ቃለ መጠይቅ ገልጻለች። በጣም ዝናባማ ነበረ። ከባድ ዝናብ ሲባል ማለት ዝም ብሎ ትንሽ ዝናብ አልነበረም። ከመጀመሪያ እስከ መጨረሻ ከባድ ዝናብ ነበረ እና ቦታም ዳገታማ ምኖ በቃ ከባድ ነው። አየሩ በጣም ከባድ ነው ከሁሉ እና እንደጠበኩት አላገኘሁትም እና የሚያሸንፍ ውድድርም ነበረ እኔ አስቤ የነበረ ግን ሁኔታ እንደፈለግኩት አልሆነም እና እግዚአብሔር ይመስገን ስለ ሁሉ። አንዳንድ ውድድር ማሸነፍም አለ ማሸነፍም አለ ሁለቱ ስላለ ምንም ብዙም ማለት አልቆጨኝም። በ
በፈረንሳይ ፓሪስ የተካሄደው 17ኛው የፓራኦሎምፒክ ጨዋታዎች ትላንት እሁድ በጳጉሜ 3 2016 ዓ.ም ተመረጥ የተጠናቀቀ ሲሆን ኢትዮጵያም በ17ኛው የፓራኦሎምፒክ ጨዋታዎች 2 ወርቅና 1 የብር በድምሩ 3 ሜዳሊያዎችን በማግኘት ከዓለም 44ኛ ደረጃን በመያዝ ውድድሯን አጠናቃለች። በውድድሩ ላይ ከ168 ሀገራት የተውጣጡ ከ4000 በላይ አትሌቶች በ22 የስፖርት አይነቶች ተሳትፈዋል። አድማጮቻችን ሳምንታዊ ስፖርት ዘገባዎቻችን እነዚህ ነበሩ። አብራችሁ ስለነበራችሁ እያመሰገንኩ የምሰናበታችሁ አስማማየ ነው።